ያስጥልኝ የፕሮጀክት ማናጂሜንት ኮርስ ነው። ፕሮጀክት ማናጂሜንት ቤኔፊቱን ለማየት ነው። ከየት ጀመረ፣ ለምንድን ነው ኢምፖርታንት የሆነው፣ ምን ያክል ሪሶርስ ያስፈልገዋል ለማለት ነው። ፕሮጀክት ማናጅመንት ምናጠና አሁን ፕሮጀክት ማናጅመንት ባዲ ኦፍ ኖሌጅ ነው። የተለያየ መጽሐፍ አለ። ፒ ሚል አሴ ፕሮጀክት ማናጅመንት ፌዝ የሚባል አለ። ፌዙን ስለ እሱ ደግሞ የተለያየ ሰርቲፊኬት አለው። ይሄ ሰርቲፊኬት የሚያስፈልገው እንትን ነው። የመጽሐፉ መጨረስ ይቻላል በኮርስ ወይንም በሰርቲፊኬት ደግሞ ፕሮጀክት ማናጅመንት መሆን ይቻላል። እና ለምንድን ነው ፕሮጀክት ማናጅመንት የሚያስፈልገው ነው? ፕሮጀክት ማናጅመንት ለአንድ ስራ ለመጨረስ ጀምሮ ለመጨረስ የሚቆጣጠረው ሰው ያስፈልጋል። የሚቆጣጠረው ሰው ፕሮጀክት ማኔጀር ይባላል። ቆጣጥሮ ምን ያስፈልገዋል ሁሉን ነገር ተቆጣጥሮ ስራው እንዳያቆም አድርጎ ከስራው ከመጀመሪያው እስከ መጨረሻ አይቶ የሚያይ ሰው እሱ ፕሮጀክት ማኔጀር ይባላል። 5 ስቴጅ ነው ያለው የፕሮጀክት ማኔጀር። ቅድም እንዳልኩት ፒኤምፒ ይባላል ፕሮጀክት ማናጅሜንት ፌዝ የሚሉት 5 ፌዝ ነው ያለው። 5 ቦት እንትን በፕላኒንግ ውስጥ 5 ነገር አለ። የመጀመሪያ ኢኒሺዬሽን ነው። ፕሮጀክቱ መጀመሪያ ፕሮፖዝ ይሆናል። ፕሮፖዝ ከተደረገ ከተቀበሉ ይሄ ፕሮጀክት ይሰራ ሲባል እሱን ፕላኒንግ ይሆን ወደ ፕላኒንግ ይሄዳል። ማለት ይሄ ስራ ይጀመር ፕላን እናደርግ እንዴት አድርጎ እንደሚሰራ። ከዛ ፕላኑ ደግሞ ኤክስኪዩት ይሆናል። ኤክስኪዩት ሲሆን ደግሞ ስራ ይቀጥላል። ከዛ ስራው እየተቀጠረ ኮንትሮልና ሞኒተር እየተደረገ ተመልሶ ወደ ፕላኒንግ ይሄዳል ወይንም ኮንትሮል ሞኒተር ይደረጋል። ሲጨረስ ከኤክስኪዩሽን ይወጣና ደግሞ ከፕላኒንግ እና ኤክስኪዩሽን ይወጣና ክሎዚንግ ይሄዳል። ይሄ ኢኒሺያል ሲደረግ ኢኒሺዬሽን ቅድም እንዳለ የመጀመሪያው ስቴጅ ጋር እዚህ ጋር ስንመጣ ኢኒሺዬሽን ጋር ስንመጣ ብዙ ስቴጅስ አለ። የመጀመሪያው ፋይናላይዚንግ አ ፕሮጀክት ዲቴል ይላል። 8 ስቴጅስ አለ። ፋይናላይዚንግ አ ፕሮጀክት ዲቴል ማለት መጀመሪያ ፕሮጀክቱ ከመጀመሩ በፊት ፕላን እየሆነ መጀመር አይቻልም። ይሄ ነገር እንደዚህ ይሰራ ብሎ ሁሉ ነገር ብሉፕሪንት የሚባለውን ይዞ መጀመር አለበት። ያንን ፕላኑ ሳይጨርስ ወደ ኤክስኪዩሽን ሊገባ አይችልም። ኤክስኪዩሽን እና ፕላኒንግ አብሮ ሊደረግ አይችልም። ምን አይነት እቃ ያስፈልገኛል፣ ስንት ሰው ያስፈልገኛል፣ ምን ያክል ገንዘብ ያስፈልገኛል፣ እሱ ሁሉ ከመጀመሪያ እስከ መጨረሻ መጻፍ አለበት ከመጀመሪያው። ሁለተኛ ሴት ክሊር ኤክስፔክቴሽን ማለት ይሄ ነገር በዚህ ድንጋይ ይሰራ ድንጋዩ ካጣን በምን እንትን ፕሮጀክቱ ያቆማል። ስለዚህ የሚቀያየር በዚህ ድንጋይ ካጣን በዚህ እንጨርሰዋለን ምናምን የሚል ነው ማለት። ወይንም ይሄ ስራ በዚህ ገንዘብ ያልቃል ሲባል ትንሽ ስራ ገንዘቡን ትንሽ አድርገው አስቀምጠውት ይሆናል። ወይንም ገንዘቡን ትልቅ አድርገው አስቀምጠውት፣ ሰዓቱን ትንሽ አድርገው አስቀምጠውት፣ ሰዓቱን ትልቅ አድርገው አስቀምጠውት፣ ሰዓቱን ከፍ አድርገው ቢያስቀምጡት ለመጨረስ ስራውን ጊዜ ይሰጣል። ሰዓቱን አጠር አድርገው ካስቀመጡት ግን ስራውን እንዲያልቅ በሰዓቱ እንዲያልቅ አይሆንም። choose the right team and system ሰው ይሄን ስራ የሚሰራ ሰው ወይም ይሄን ስራ የሚረዳ ሰው አብሮ የሚቆጣጠር ወይም አብሮ የሚሰራ ሰው እሱን በትክክል መምረጥ አለብን። የሚሰራ ሰው መምረጥ አለብን። የማይሰራ ሰው ብንመርጥ እዚህ ላይ ያልሆነ ስራው በሰዓቱ እንዲያልቅ አይሆንም። ማለት በሰዓቱ ሰዎቹ አይመጡ ይሆናል። ስራውን ጊዜውን ይፈጃሉ፣ ገንዘብ ብዙ ይጠይቃሉ ከተባለው በገንዘብ በላይ ወይንም የእቃውን ዋጋውን ከፍ ያደርጋሉ፣ ዝቅ ያደርጋሉ፣ ይቀያይራሉ እና ምንም በትክክል መምረጥ በሰዓቱ እንዲሰራ በትክክል እንዲሰራ ያደርጋል።
ማይልስቶኑንም በትክክል ማይልስቶኑ ዲፋይን መሆን አለበት። ለሚቀጥለው ሳምንት እዚህ ጋር እንሄዳለን፣ ስለ ማይልስቶን እናወራለን። ክሊር ኮሚኒኬሽን ማለት ከሰው እንዴት አድርገን እርስ በራሳችን ሁለቱ ሰራተኛና ሰሪ እንዴት እንደሚነጋገሩ ስለ ስራው እንዲያልቅ ምን አይነት ሪስክ ማለት ምን ያክል ይሄ ነገር በዚህ መንገድ ባያልቅ ብለሽ በዚህ መንገድ ባያልቅ ይሄን ያህል ገንዘብ አጣለሁ ብለሽ እሱ ሪስክ ነው። ምን አይነት ማናጂሜንት ፕሮጀክት ሪስክ አለ ነው እዛው በሪስኩ ምን ያክል ነው ብሎ እሱ ሁሉ ገና መመዘን አለባቸው ከመጀመራችን በፊት። avoid creep scope creep, evaluate the project after completion. ስራው ካለቀ በኋላ ሄደን ተመልሰን ሄደን እንዴት አድርገን ኢቫሉዌት እናደርጋለን እና ይሄ የመጀመሪያ ሶስቱን ትንሽ እናያለን ተመልሰን ከዛኛው ጋር ከመቀጠላችን በፊት። የመጀመሪያ finalize a project detail ነው። Okay, before you begin a project, make sure that you have laid the foundation for success. This means getting buy-in from all stakeholders and understanding the expectation involved. You should clearly define the scope of the project itself, including the various roles and responsibilities of the team members. Develop a detailed plan and define goals. Then create a measurable credential for success. Factor in deliverable dates and create your timeline. Timeline በዚህ ሰዓት ይጀመር በዚህ ሰዓት ይጨርስ ነው እና ትንሽ ቦታ ይታይ ትንሽ ቦታ ለመጀመር አንድ ሳምንት ይሄን ስንት ጊዜ ይፈጅብሃል? አንድ ሳምንት ይፈጅብኛል ካለ አንድ ሁለት ቀን ጭማሪ ይሰጣል። በመቼ ቀን ትጨርሳለህ? በዚህ ቀን ካለ አንድ ሁለት ሳምንት ይሰጣል። ዲሊቨረብሉን በዛ ከዛ ታይምላይን በዚህ ቀን ይጀምራል በዚህ ቀን ይጨርሳል ብሎ ይጻፋል ከመጀመራችን በፊት። ምን አይነት ጎል ምንድነው ምን ለማግኘት ምን ለማድረግ ነው ይሄን የሚችለው? እዚህ ጋር ፋክተሪ ለመክፈት ነው ወይንም እዚህ ጋር አስፋልት ለመክፈት ነው፣ እዚህ ጋር ለስቴሽን ለመክፈት ነው፣ ፖሊስ ስቴሽን ለመክፈት ነው። ምንድነው ጎሉ ነው? ይሄንን ቦታ ፖሊስ ስቴሽን ለመክፈት ብቻ ሳይሆን 40 ፖሊስ አሉ። 40 ፖሊስ ስቴሽናቸው ኦፊሱ መቀመጥ አለበት። ከዛ ቀጥሎ ደግሞ ፓርኪንግ ሎት አለ። ስንት መኪና ማቆም ይችላሉ? መኪና የሚነዱ ከሆነ ስንት እስረኛ ከመጣ ስንት እስረኛ መያዝ ይችላሉ? ምን ያክል ስቶሬጅ እቃቸው የሚያስቀምጡበት ቦታ አለ ወይ? እሱን ሁሉ በትክክል ዲዛይኒንግ ውስጥ መጨመር አለበት። ኦኬ get all stakeholders understand the expectation. Stakeholders ማለት መጨረሻ ላይ የሚጠቀሙት ሰዎች ገንዘባቸውን ጨምረው እዛው ውስጥ ይሄ እንደዚህ ይሰራ ብለው መጨረሻ ላይ ካሱ ጥቅም መውሰድ የሚፈልጉት ሰዎች አሉ። እነዚህ የነሱ ጋራ ምንድነው የሚፈልጉት? እንዴት አድርገው ነው? አሁን ፖሊስ ስቴሽን ከሆነ ፖሊሶቹ መጨረሻ ላይ እነሱ ናቸው የሚጠቀሙት ቢልዲንጉን። እንዴት እንደዚህ ነው የሚሆነው፣ እዚህ ጋር ነው እንደዚህ ወይንም አስፋልት የሚሰራ ከሆነ የሚጠቀሙት በዛ ጋር እዚህ ሰፈር የሚኖሩ ሰዎች ከዚህ እዛ የሚሄዱት ነው። ምንድነው እነሱ ስቴክሆልደር ይባላሉ። እነሱ ምንድነው ፍላጎታቸው፣ እንዴት ይሳካላቸው፣ ምንድነው ኤክስፔክት ያደርጉ፣ እንዴት አድርገው ስራው ለነሱ እንደሚጠቅማቸው የነሱን ፍላጎትም አብሮ ጨመር አድርጎ ለመስራት። ያ ፋይናላይዚንግ ፕሮጀክት ዲቴይል ይባላል። ሁሉን ነገር ለመጨማመር ፕሮጀክቶች ከመጀመሩ በፊት። ምክንያቱም እነዚህ ሳንጨምር ብንሰራ የነሱ ፍላጎት ውጭ ይሆናል ማለት አስፋልቱ ከቤታቸው ራቅ ብሎ ይሄዳል።
እነሱ በስንት መከራ እዛ ይደርሳሉ ለሚጠቀመው ሰው ምንም መጨረሻ ለሚጠቀመው ሰው ምን ለነሱ ምንም አይደርስም set a clear expectation ቅድም እንዳለው ኤክስፔክቴሽን ማለት ምን ፍላጎት ምን ለማድረግ የእውነት የሚሰራ ፍላጎት መሆን አለበት እዚህ ጋር ቤትን ስራ ሲባል ፓላስ እንስራል ማለት አይቻልም ማለት ቤተ መንግስትን ስራ ማለት አይቻልም ትልቅ ነገር ማድረግ አንችልም ወይንም እዚህ ጋር ፋክተሪ ንክፈት ማለት ሁሉንም የሚሰራ ፋክተሪ መሆን አይችልም አንድ ዕቃ የሚሰራ ይሆናል እሱ ኤክስፔክቴሽኑ የሚቻል መድረስ የሚቻልበት መሆን አለበት የሚፍላጎቱ መድረስ የሚቻል መሆን አለበት ከመድረስ የሚቻለው ሩቅ ሲሆን ስራው ሳይሰራ ይቀራል okay clear another key part of successful project management is being clear about which team members are responsible for all the component of the project. This makes it easier to create accountability. Once you have set expectation, make sure everyone is on the same page and knows when the deliverables are due and how their work contributes to the project as a whole. While it is important for the initial team to be clear on expectation, don't forget to keep stakeholders information as well. Clear expectation ማለት ሰራተኛም ጋር ነው ሰራተኛው ምን ስራ እንደመስራት እንዳለበት ምን አይነት ስራ ለምን ስራ እንደቀጠሩትና ያንን ስራ መስራት እንዳለበት ማወቅ አለበት እዚህ ጋር ዌልድ እንዲያረግ ብረትና ብረት እንደጋጥም የተቀጠረ ሰውዬ እዛ ጋር ሄዶ ከእንጨት መቆረጥ ሲጀምር እሱ የተሰጠውን ስራ አልሰራም ማለት ነው የምንፈልገው በብረትና ብረት ተጋጥሞ የተሰራ ቤት ነው በእንጨትና እንጨት የተጋጠመ ቤት አይደለም በኮንክሪት ይሰራ ያለው ሰውዬ እዚህ ጋር በእንጨት ቤት ሰርተው ቢሰጡት እሱ ደስ አይለው የፈለገውን ነገር አላገኘም ማለት ነው እሱን ሰራተኛንም በትክክል ምን መስራት እንዳለበት እንዴት ስራው እንደሚሰራ ሁሉ ነገር ኤክስፔክቴሽናችሁ ሁሉ ያንዳንዱ ምን ማድረግ እንዳለባችሁ ማወቅ አለባችሁ choose the right team and system okay መንገድ እንዴት አድርጌ ይሄን ስራ በዚህ መንገድ ጨርሰዋል ሁሉ ድረስ እሱን ሁሉ መዘጋጀት አለበት ደግሞ the right team እንዳልነው ምን ማን እንዲሰራ የሚለው when your plan is in place and expectations are clear, you will be able to assign a task to a team member. ሁሉን ነገር ከዚህ በፊት ሁለቱ ካዘጋጀን በኋላ ቲሙ ምን እንደሚሰራ ማወቅ ከቻለ አንተ አብራችሁ ስሩ አንቺና አንተና አንቺ አብራችሁ ስሩ የሚባለውን እሱን በግሩፕ ማስቀመጥ ይቻላል ሁሉም አንድ ጊዜ ይሄኛው በዚህ ጋር ስራ ላይ ይጀምራል ይሄኛው በዚህ ስራ ላይ ይጀምራል ሁሉም አንድ ጊዜ መስራት መግባት ይችላል It is the role of the project manager to put together a winning combinations of skill, talent, and personalities that are right for each particular project. ከምን ስራ ቀጥሎ ማን ይሰራል ከምን ስራ ቀጥሎ ማን ይሰራል ከማን ጋር ይስራ የሚለውን ሁሉ የሚያጋጥመው ፕሮጀክት ማኔጀር ነው የሱ የፕሮጀክት ማኔጀሩ ይሄን ሁሉ ማዘጋጀት አለበት Keep in mind that the skill sets should align with a specific project requirement. In order for a project to be successful, you need to have the right project team in place. People whose skill and experience can benefit the project. ስራ በስራቸው ሁሉ ቦታ ማስቀመጥ አለበት ከስራቸው ውጭ የተቀመጡትን ከስራቸው ውጭ የሚሰሩ ከሆነ ያንንም ስኪል ማወቅ አለባቸው ማለት እዚህ ጋር ይሄን ስራ ይሄ ስራ ከሌለ በእነሱ ስኪል የሚሰራ ስራ ከሌለ እነሱ መስራት ከፈለጉ
በእውቀታቸው እኩል መስራት አለባቸው። ኦኬ እዚህ ጋር እናቆምና የሚቀጥለው እዚህ ጋር እናቆምና የሚቀጥለው ሳብጀክት ጋር እንሄዳለን። ኦኬ ኦኬ ይሄ ደግሞ የተለያየ ቪዲዮ ነው ከዩቲዩብ ቪዲዮ የዚህኛውን እንጠቀማለን ለዛሬ። Product or a service or a result. This we need to clearly understand. So when we say there is a definite beginning and end, every project starts at a certain point in time and ends at certain point in time. So it has a definite beginning and end. That is the reason it is temporary in nature. It is not an ongoing business activity, right? So every ከባለፈው ጊዜ እንዳወራን ፕሮጀክት መጀመርና ማለቅ አለበት። ማያልቅ ከሆነ ፕሮጀክት አይባልም። በየቀኑ የምንሰራው ስራ ፕሮጀክት ተብሎ አይቀመጥም። ፕሮጀክት ማለት ጀምረን መጨረስ የምንችለው ስራ ነው እና እዚህ ጋር ይሄኛውን ቪዲዮ የመረጥኩት ለፕሮጀክት ላይፍ ሳይክል ስለሚያሳየን ነው። ስለ ፕሮጀክት ላይፍ ሳይክል ስለሚያወራ project will have a life cycle, a beginning and end. So when it starts till end, until the result or a service or a product which comes as an output of a project life cycle is not ended. So interestingly, in a product life cycle or in a service life cycle, you come across many project life cycles. So product life cycle የሚባል ነገር አለ፣ ሰርቪስ ላይፍ ሳይክል ይባላል። አሁን አንዱን እንቀጥረዋለን። የቀጠርነው መስታወት እንዲያስገባልን ነው። መጥቶ መስታወቱን ሄዶ ኦርደር አድርጎ መስታወቱን ፋክተሪ ዲዛይኑን አድርጎ ፋክተሪ ከሰራልን በኋላ ከፋክተሪ አንስቶ አምጥቶ መስታወቱን ሰክቶ ሲሄድ ሰክቶ ጨርሶ ሲሄድ እሱ የመስታወቱ ላይፍ ሳይክል ነው። ኢንስቶሌሽን ላይፍ ሳይክል ይሆናል። እዛ ላይ ያልቃል ፕሮጀክቱ። ብርጭቆ እንገዛለን፣ እንጠጣበታለን፣ ይሰበራል፣ ላይፍ ሳይክሉ አለቀ ይባላል። ሌላ ብርጭቆ እንገዛለን። ያ ፕሮዳክት ላይፍ ሳይክል ደግሞ የሚባል ነገር አለ። ሰርቪስም ላይፍ ሳይክል ቅድም እንዳልነው ሰውየው መጥቶ ኢንስቶል አድርጎ የሄደው የእሱ ሰርቪስ መስታወቱን መሰካቱንና ጨርሶ መሄዱ እሱ የሰርቪስ ላይፍ ሳይክል ነው። one project life cycle means one project is initiated to introduce a product or services. Next project or initiated would be to enhance the capability of a service or a product. Next project initiated after some time is to optimize something. Similarly, at the end of the product life cycle, project is initiated to retire that product or services. So in a given product life cycle, there may be multiple project life cycle. So what is involved in the project life cycle? It involves 5 areas, 5 groups we can call it as. So what is involved in the project life cycle? Project life cycle 5 ስቴጅ አለ። ባለፈው ጊዜ ተናገርና initiating, planning, executing, monitoring and closing. ይሄ ፕሮጀክት ፌዝ ይባላል። ይሄ ደግሞ ስፔሻል ሰርቲፊኬት የሚያስፈልገው ነው። ይሄንን በዚህ ሰርቲፊኬት የሚሰጠዋል። ይሄንን እንዴት አድርጎ ይሄንን 5ቱን ቦታ እንዴት አድርጎ ሰው ፕሮጀክት ማኔጀሩ እንደሚቆጣጠር አድርጎ በሱ ሰርቲፊኬት ይዞ ስራ መጀመር ይችላል። Involves 5 areas, 5 groups we can call it as. So initiation, planning, execution, monitoring and closure. So when I say initiation, it's all about understanding what is project, giving the initiation ቅድም እንዳልነው ኢኒሺዬሽን ላይ ነው። ይሄን ቅድም 8ቱን ስቴፕስ ማድረግ አለብን። ከፕላኑን መካከል ላይ ኢኒሺዬት ከማድረጋችን በፊት ኢኒሺዬሽን ማለት ፕሮጀክቱን ወደ ፕላኒንግ ለመውሰድ ኢኒሺዬት እናደርግ እንዴት ነው ምን አድርገን እንላለን። መጀመሪያ ፕሮፖዝ ሆነ ማለት ሄደን ቢልዲንግ እንስራ
በ8 ሚሊዮን ብር ቢልዲንግ እንስራ ብለን ፕሮጀክት በዚህ አስፋልት ላይ በዚህ መሬት ላይ በዚህ አካባቢ ምን የሚለው እሱ ፕሮፖዝ ይሆናል። እሱን ካለፈ በኋላ እሺ ብለው ይጀመር ከተባለ በኋላ እሱ ኢኒሺየት ይሆናል ፕሮጀክቱ። Basic understanding of the project, collating the details and having key stakeholders identified. Once that is done, one will move towards እዚህ ጋር ነው ኢኒሺየቲንግ ላይ ፕሮጀክት ስቴክሆልደርስን አይደንቲፋይ ማድረግ አለብን። ማለት ማናቸው ስቴክሆልደርሶቹ ማለት ነው። ስቴክሆልደሮቹ ቅድም እንዳልኩት መጨረሻ ላይ የሚጠቀሙት ሰዎች መጨረሻ ገንዘባቸውን ኢንቨስት የሚያደርጉ ያንን ስራ ያንን ስራ የሚፈልጉ ተሰርቶ እንዲያልቅ የሚፈልጉ ሰዎች እዚህ ጋር ውሃ ብንቆፍርና ውሃ ዌል እናርግና ውሃ እናምጣ ቢባል ውሃ ጠጪዎቹ ናቸው መጨረሻ የሚጠቀሙት። ውሃ እዚህ ጋር ውሃ አስከፍሎ የሚሸጠው ሰውዬ ነው፣ ውሃ ሸጪው ነው። ለስቴክሆልደሩ የሚሆነው ውሃ የሚጠጡ ሰዎች ናቸው። እዚህ ሰፈር የሚኖሩ ሰዎች ስቴክሆልደር የሚሆኑት እና እዛ አካባቢ ያሉት ቢዝነሶች ናቸው ስቴክሆልደር የሚሆኑት። በውሃ ተጠቅሞ ልብስ እዚህ ጋር ላውንድሪ ወይ ልብስ ማጣቢ ከሆነ ውሃውን ይፈልጋል። እዚህ ጋር ሌላ ነገር የሚሰራ ፋክተሪ ከሆነ ውሃውን ይፈልጋል። እነሱ ስቴክሆልደር ይባላሉ። Planning. So here in the initiation, it is very clearly one has to understand is project is worth. ሁለት ነገር እዚህ ጋር አስቀምጧል። አንዱ ፊዚቢሊቲ ነው፣ አንዱ ሜዥር ወርዝ ነው። ይሄ ነገር በዚህ አካባቢ መሰራት ይችላል ወይ በዚህ መንገድ መሰራት ይችላል ወይ ማለት ውሃ እዚህ አካባቢ በብዛት ማይዘንብ ከሆነ ውሃው ፓምፕ መደረግ አለበት ከሌላ ከተማ። እዚህ አካባቢ ብዙ የሚዘንብ ውሃ ከሆነ መሬት ቆፍረው ውሃ ማጠራቀም ምን ሌላ የተለያየ ፕላን ማውጣት ይችላል። እሱ ምን አይነት ፊዚቢሊቲ አለው? ይሄ ነገር ደግሞ ይሄ ስራ የሚበቃ ሰው አለው ወይ የሚጠቀመው ወይ ጥቅሙ የሚበቃ ነው ወይ ሜጀር ማድረግ ይችላል። ወርስ ምን አይነት ነው? በስንት ጥቅም አለው? እዚህ ጋር 5,000 ህዝቦች ውሃ ይፈልጋሉ። ውሃው ሜጀር ያንን 5,000 ሰዎች መጠቀም ይችላሉ ወይ ይሄንን ውሃ ብንሰራ? እዚህ ጋር እሱ ወርዙ ነው ሜጀር ይደረጋል። ምን ያክል ጥቅሙን ዋጋ while of doing. So one has to check the feasibility, one has to measure that particular investment is making sense, and then confirm, yes, it makes sense to invest. Now next, planning. As we have a basic understanding. Initially, ይሄንን stakeholders እና ሁለቱን ሜጀር እዚህ ጋር እንዳለው እዚህ ጋር ቼክ ፊዚቢሊቲን እና ወርዝን ቼክ ከሜጀር ከሆነ በኋላ ከዛ ወደ ፕላኒንግ ይሄዳል። ስቴክሆልደሮች የሚበቃ እዚህ ጋር አሉ ለነሱ የሚጠቀሙበት። ከዛ ደግሞ እዚህ ጋር ደግሞ በዚህ መንገድ ሁሉንም 5,000 ህዝቡንም ውሃ ያጠጣል ብለን ከጨረስን በኋላ የሚቀጥለው ፕላኒንግ እንሄዳለን። Understanding of yes, this project has to be done, and a discussion with the key stakeholders have happened. Now that moves towards planning. Now in planning, one will understand the project in entirety. If it is a waterfall approach, one has to have a clear articulation of entire project, a comprehensive details, holistic approach. Now if you go project to ትልቅ ብዙ ነገር ይዞ ቁጭ ያለ ከሆነ እዚህ ጋር ቤት እንሰራለሁ ካልኩት በቤቱ ኤሌክትሪክ ያስፈልጋል፣ ውሃ ያስፈልጋል፣ ጋዝ ያስፈልጋል፣ ወይንም አስፋልት ሞጫ ያስፈልጋል፣ መኪና ማቆሚያ ቦታ ያስፈልጋል። የተለያየ ለፋርመር የሚሆን ከሆነ እዚህ ጋር ደግሞ ዶሮ ማስቀመጫ ቦታ ያስፈልጋል። ምን ሲባል ለላሙ ማስቀመጫ ቦታ። እሱ ፕሮጀክቱን በሙሉ ማየት አለበት። በቤቱን ብቻ ሳይሆን መስራቱን። አሁን ከኢኒሺዬሽን ወተን ወደ እንትን ገብተን አሁን ውሃ ስንል እንዴት አድርገን ነው ውሃ 5,000 ህዝብ ጋር የሚደርሰው? እና በሙሉ
በትልቁ ነገር ሁሉንም እንዲደርስ አድርገን ማየት አለብን። So if you're going in a project in an agile way of approach, now in this planning you may have a big skeleton. As you go in each of the iteration, you may go deep dive into detailed planning if it is an agile approach. So planning provides you the clear insight towards what needs to be done in this project, how it has to be done, and what are the results which can be achieved out of that particular project. So this involves making that a clear blueprint of an project objectives, what we are supposed to achieve. So this will become a reference point throughout the project life cycle. Then execution. አሁን for example ይቅርታ ለአምስት ከተማ ካለው ውሃ የሚያስፈልገው እዚህ 5000 ህዝቡ 5 ከተማ ውስጥ ሆነ እያንዳንዱ ከተማ ውስጥ እንዴት አድርገን ያንን ውሃ ይገባል? ውሃ ያለው እዚህ ቦታ ነው። ከዚህ እዚህ 5 ከተማ ውስጥ እንዴት እናደርጋለን? ለ5ቱ ከተማዎች ደግሞ ያሉት ሰዎች እንዴት አድርገን የጭማሪ ደግሞ ዲስትሪቢዩት ይሆናል? እሱን ፕላኒንጉን ሰፋ አድርገን ማየት እንችላለን። ከዚህ ቀጥሎ ይሄንን ፕላኒንጉን እያንዳንዱ ከተማ መጀመሪያ ዝም ብለን እናድርሰው ውሃውን ካልን ዝም ብለን ውሃውን ከዚህ እስከ እያንዳንዱ ከተማ ካገባን በኋላ ደግሞ የሚቀጥል ፕሮጀክት እንሰራና ደግሞ ያንን ደግሞ ፋርዘር ዲስትሪቢዩት ይሆናል። እንዴት አድርገን የእያንዳንዱ ከተማ ሰው ውሃ እንዴት እንደሚደርሰው ደግሞ ሌላ ፕሮጀክት እንሰራበታለን። ስለዚህ ፕሮጀክቱን አንዴ ያንን ፕላኑ ካዘጋጀን በኋላ ከጨረስን በኋላ ወደ ኤክስኪዩሽን እንገባለን። አሁን ይሄ ፕሮጀክት ከበር የሚያደርገው ጀምሮ የሚጨርሰው ይሄንን እያንዳንዱ ከተማ ውሃ ማግባት ብቻ ነው። ከዛ በላይ አይሰራም። የሚቀጥለው ፕሮጀክት ደግሞ ሌላ ቀን ጭማሪ ይሰራል። የሚቀጥለው ፕሮጀክት ደግሞ ጭማሪ ይሰራል። Okay. As you have a blueprint of the project, as the direction of that project is set, detailing of the project has been made, one will go ahead and execute the project. Execute in the sense implementation, acquiring resources and implementing it. So execution phase involves the allocation of resources and making the deliverables as required. አሁን ደግሞ ሪሶርስን እንዴት አድርገን እንደምናጠና ነው። አሁን ይሄን ከተማ ለ5ቱ ጋር ልናደርስ ነው። አሁን ምን አይነት ማቴሪያልና ሪሶርስ ይጠፋል? ይሄንን እዚህኛው ከተማ ለማግባት የዚህ ከተማ እቃዎችን ተጠቅመን መጨረስ እንችላለን። የዚህን ከተማ እንደሱ ይሄኛው የሚቀጥሉት ግን ሁለቱ የራሳቸውን እቃ ያላቸው እቃ ለየት ያለ እንዴት አድርገን ሪሶርሱን እና ደግሞ የቱ ጋር እናቆማለን? ምን እንላለን? ምን አይነት ሪሶርስ አላቸው እና ይሄንን እቃ እንዴት አድርገን እዛ ከተማ እናስገባዋለን ማለት ይጀምራል። እሱን ከደረስን በኋላ እዛ ጋር ለማግባት ስንጀምር እቃውን ልናገባ ስንጀምር እዚህ ጋር አስፋልቱ ቀላል ነው። በቀላሉ ፓይፑን አስቀምጠው ውሃ ማስገባት ጀመሩ። እዚህ ጋር ፓይፑን አቃታቸው። ምክንያቱም እዚህ ጋር ድንጋይ ነው መቆፈሩ፣ ድሪል ማድረጉ፣ ምን ማድረጉ በቀላሉ ውሃ መጥባት አቃታቸው እና እንዴት አድርገን ይሄን እናሻሽል እና ዲሊቨረብል ለማድረግ ሪሶርሱን እያንዳንዱን ማጥናት አለባቸው። Acquire resources, you configure a resource, you ensure right resources are acquired. If it is human resource, one has to educate that human resource with the project required knowledge or details, or one has to provide that assignment in such a way that skills of that individuals, what they should have is acquired by those individuals so that deliverables can happen, and they needs to be managed. The entire team needs to be managed. For that, a clear structure. ጭማሪ ደግሞ እያንዳንዱ ከተማ ውስጥ የሚከቱትን ሰዎች 5 የተለያየ ከተማ 5 ማለት 5 ቦታ መቆጣጠር አለብን። እያንዳንዱ የሰራተኞች መቆጣጠር አለ፣ ሰዓቱን መቆጣጠር አለ፣ ኮስቱን መቆጣጠር አለ፣ ሁሉ ነገር መቆጣጠር አለ። Has to be created. Similarly, when you do technology resource perspective, those components has to be tested, configured, then integrated, again tested for and check the performances. So collective action of this results in a deliverable during the execution. So as the deliverables are happening in the execution, it is quite obvious project manager has to monitor, review. Monitor እና execution ጋር ነው ሞኒተር እና ኮንትሮል የሚመጣው። እዚህ ጋር ኮንትሮል እና ሞኒተር ማድረግ አለባቸው እና አራተኛው ሞኒተር ማድረግ ነው። ሞኒተር አድርገው እዚህ ጋር ያለው ድሪሉን ከእንትን ካለ በግድ በዚህ ጋር ዞረን
በግድ ዞረን ማለፍ አለብን ይሄን አስፋልቱን ወደዚህ ቀጥታ መሄድ ካቃታቸው እዚህ ጋር እንደዚህ ዞረን ማጠብ መጣጣመም ተጣሙ እንደዚህ መሽከርከር አለበት አስፋልቱ ብለን ማስተካከሉ እሱ በኋላ የመጣ ከአስፋልት መጀመሪያ ፕላን ያደረጉት ቀጥሎ እንዲያልፍ ነበር እንደዚህ ዚግዛግ ማድረግ የጀመረውን እሱ ጋር የደረሰው ሞኒተር ጋር ያገኙት ፕሮብሌም ነው ማለት ያገኙት ጣጣ እሱን አይተው ወደዚህ ዚግዛግ ብናረጋው መቀጠል እንችላለን አስፋልቱን ሰዎች ሲያልፉ እንደዚህ በዚህ ጋር ጠመምጠመም አድርገው አልፎ ቀጥታ የሚፈልጉበት ጋር መድረስ ይችላሉ ግን አስፋልቱ ቀጥሎ መነዳት አይችልም ብለው በዛ ዲዛይን ከዛ ሞኒተሩ ካልተስተካከለ ኤክስኪዩሽን ካልሆነ ተመልሰው አዲስ ሀብለው ፕላን ጋር ሄዳሉ ፕላን ካረጉ በኋላ እንደገና ኤክስኪዩት ያደርጉትና በዚህ ዚግዛግ ይሰሩ ኦኬ monitor control that particular deliverable and also the processes tools resources used during the project even those needs to be monitored so that they are complying to the defined processes so during monitoring there may be a deviation one can found during monitoring there may be the project is running the way it is required so in this monitoring phase it involves an action from project manager to monitor and control the work of the project. So comparing with the blueprint of plan, what is accomplished, what is created during the planning. ይሄ also እንትን ይቀርታ ይሄ ደግሞ ጭማሪ ሰዓት ይጨምርባችሁ ይሆናል ሞኒተር ጋር ስንሄድ አስፋልቱን በዚህ ጋር ይሰራ ያሉት ቀጥሎ ይሰራ ተብሎ የነበረውን አጣሞ እንትን የተባለው በዚህ እንትን ተጣሞ እንዲሰራ እንትን ጭማሪ አስፋልት መደረጉ ሰዓቱንና ኮስቱን ሁሉ ሊቀይር ይችላል Comparing with the blueprint of plan, what is accomplished, what is created during the planning phase of this project, and as the execution happens, monitoring and control is monitoring it and checking is that activities what is being done is according to the plan or not. Similarly, the deliverables which comes as an output of a project are tested thoroughly whether those have a specific features and functionality and are they functioning the way it is required. Now አሁን የሚባለው አስፋልት ሊሰሩ ሲሉ እዚህ ጋር በመንገዱን ሲቀይሩ ሐሳቡን የመጀመሪያ ሐሳቡን ለስራውን ለምን ብለው መስራት እንዳለባቸው የሱን ሐሳብ መቀየር አይችሉም አስፋልቱ የሚያስፈልገው እነዚህ ሰዎች እንደዚህ ለዚህ ስለሚፈልጉት ነው ስለዚህ አስፋልቱን ብድግ አድርገው ሌላ ቦታ ቢያስቀምጡትና ሌላ አስፋልት ቢሰሩ እሱ ጥቅሙ የመጀመሪያ ጥቅሙን ለምን መስራት እንደፈለጉት እሱን ይቀየራል ስለዚህ ይሄ ነገር ሁሉ ጊዜ ሲሰሩ እንዴት አድርገን ይሄንን ስራ ለጠየቁት ሰዎች እንደ ለመጨረሻ የሚጠቀሙት ሰዎች እንዲደርስ እሱን ሁሉ ጊዜ በሐሳብ ውስጥ መቀመጥ አለበት እና እንደ ሐሳቡ መጨረስ አለበት እና በብዛት ጊዜ በሰዓቱንና ኮስቱን መቆጣጠር አለበት በጣም ከፍ እንዳይል በጣም ፕሮጀክቱ በጣም ከፍ ካለ ትልቅ ፕሮጀክት ይሆናል መጨረሻ ላይ ስለዚህ ባለው በተሰጠው ገንዘብ ብዙ እንዳይከፍ ሳይል በተሰጠው ሰዓት ብዙ ከፍ ሳይል እንዲያልቅ ነው A project has to be delivered to the scope what is defined. It should not go beyond that or below that. Similarly, the schedule is deliverable or it can be a deliverable at the end of the project, which is the ultimate deliverable. So processes in closing has to be triggered whenever there is the end of the phase, whenever there is a deliverable to conclude, and also at the end. Deliverable ማለት አንድ ነገር ሰርቶ መጨረስ ማለት ነው። መጨረሻ የስራው ዋጋ ውጣት እንትን የስራውን መጨረስ በእጅ ላይ የሚያዝ ነገር አሁን ቤት ሰራለሁ ካል ቤቱን ጨርሶ ቤቱን ሲይዝ እሱ ዲሊቨረብል ይሆናል ዲሊቨረብል ተብሎ ይሄንን አንስቶ መስጠት ለጠየቁት ሰዎች መስጠት የሚቻል ነገር ይሆናል ከዛን ጊዜ ያንን ስራ ጨረስኩ ተብሎ ክሎዚንግ ጋር መሄድ ይቻላል ያ ነገር ስራውን ጨረስኩ ብሎ በእጅሽ ላይ ዲሊቨረብል የሚባል ነገር ከሌለ እሱ የሚሰጥ ነገር የለም ሄደን እንዝጋ ማለት አይቻልም ተጀምሯል ግን አያልቅም ማለት ነው
እዛ ጋር ክሎዥር ጋር መድረስ አለበት end of the project to conclude the entire project. So during the closure, one has to ensure capturing all the details in terms of ጨረስኩ ለማለት ተመልሶ ስቴክሆልደሮች ጋር መመለስ አለ ስቴክሆልደሮች የሚፈልጉት እነዚህ ሰዎች ስሩልን ያሉትን ሰዎች የፈለጉትን ጨርስ ተሰርቷል ወይ ነው እዚህ ጋር የሚፈልጉት የፖሊስ ስቴሽን ከሆነ ዞር ብለን ኮርት የህግ ቤት ከከፈትን ከሰራን እሱን ዲሊቨረብል ያዘን ማለት አንችልም ምክንያቱም እነሱ የሚፈልጉትን ሰርተን አንጨርስም ሌላ ነገር እንሰራለን እና የሚፈልጉትን ነገር ነው ወይ የሚፈልጉት ቦታ የሚበቃ ክፍል አለው ወይ እዚህ 40 ሰው ካላቸው 40 ሰው የሚሰራበት ቦታ አለው ወይ ኦፊስ አለው ወይ የሚበቃ ውሃ ባዝሩም አለው ወይ እስር ቤት አለው ወይ የሚፈልጉትን ነገር አለው ወይ ብለን እሱን የሚፈልጉትን ቼክ ማድረግ አለብን what is accomplished against what is defined, what went wrong, what went well. ከዛ ደግሞ ተመልሰን እሱን አይተን እዚህ መሀከል ላይ ተሳስተን ነው እዚህ ጋር ኮርት ሃውስ ከፈተን የጠየቁን ለካሽ የፖሊስ ስቴሽን ነው አሁን ለምን ምንድነው የተሳሳት ነው እዚህ ጋር 40 ቤት ስሩ ተብለን እዚህ ጋር ግን የሰራ ነው ክፍል ይኖረው 40 ክፍል ይኖረው የተባለውን እዚህ ጋር 30 ክፍል ሰርተናል ማለት 10 ክፍል ጎሎናል ማለት ነው በግድ አዲስ ቢልዲንግ ሰርተን 10 ክፍል አድርገን መስጠት አለብን የተባለውን የጠየቁትን መጨረስ አለብን ለምን ምን ጎደለው ለምንድነው ያልተሳካው ማለት አለብንና ተመልሰን ማስተካከል መቻል አለብን መጨረሻ ላይ ቲሙን በትክክል ጨርሰን ወደ ቤታችን መስደድ አለብን ይሄ ስራ አልቋል የሚቀጥለው ስራ ላይ መቀጠል መቻል አለባቸው የሚሰሩ ከሆነ የሚቀጥለው ፕሮጀክት ላይ ያስፈልጋል እና እንዴት አድርገን ሁሉ ነገር እንደምንዘጋ ያስፈልጋል ለዛሬ እዚህ ጋር ቆማለሁ የሚቀጥለው ሳምንት ደግሞ ሌላ ፖስት አደርጋለሁ